በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ስሜ ከሊል ጎሌ ይባላል። የክብር ዘመን ዓለም አቀፍ የወንጌል አገልግሎት የባለደራነት እመራለሁኝ። ዛሬ በፊታችሁ የቀረብኩበት ምክንያት ስለ አፈባ አገልግሎት ለመናገር። ይህ አገልግሎት በወንድማችን በዶክተር አዳም ሰገድ እና በቤተሰቡ የተመሰረተ ነው። እግዚአብሔር በሰጣቸው ጸጋና ራእይ እና ጥሪ መሰረት ባለፈው አንድ ዓመት ጊዜ ይህንን አገልግሎትና አገልጋዮቹንም አውቃቸዋለሁ። በተለያዩ ጊዜያት አንድ ሁለት ሶስት ጊዜ የተለያዩ ውይይቶቻቸው ላይ ተሳትፌያለሁ። አርአያቸውና ሸክማቸው ይገባኛል፣ አውቃለሁ። ስለዚህ አገልግሎት ጥሪ፣ ይሄ ሰፊ ጥሪ እግዚአብሔር በግል ቢጠራቸውም በግላቸው ግን ሊወጡት አይችሉም። እግዚአብሔር መንግሥት ሥራ ምንም እንኳን ጌታ በግል ቢጠራንም የሚሰራው ግን በጋራ ነው። በመሆኑም ይሄንን ሂውጅ የሆነ መለኮታዊ አሳይመንት ብቻቸውን ሊወጡት ስለማይችሉ ከሚሰሯቸው አገልግሎቶች የተነሳ ማለት ነው። የእርቅና የሰላም ግንባታ ላይ ይሰራሉ። የወንጌል ስርጭት ይሰራጫል። ስልጠናዎች ይሰጣሉ። በአማኞች በቤተክርስቲያናት አንድነት ላይ ስልጠና ይሰጣል። ሴቶች አገልግሎት አሏቸው። ብዙ ዘርፈ ብዙ አገልግሎቶች በአገር ውስጥም በውጭም ይሰጣል። ይህንን ኃላፊነት ለመወጣት ብቻቸውን ሁሉን ነገር ማድረግ ስለማይቻል የወገኖች ከጎን መቆምና መደገፍ ያስፈልጋል። ስለዚህ ከአፈባ ጎን በመቆም በሚያስፈልጋቸው ነገር ሁሉ እንድንተባበራቸው እና እንድንረዳቸው ድጋፍ እንድንሰጣቸው በሀገርም ውስጥ ላለን ውጭም ላለን ወገኖች ሁሉ ጥሬን ላቀርብ እወዳለሁ። እግዚአብሔር በያላችሁበት ይባርካችሁ፣ ለበረከትም ያድርጋችሁ። አሜን።